انت اللي تقوم مكراي ما يدي لك فتتا انا نزلنا ورا كابلا برينا كم تلمو Oi, lupa. Ako na din. Ano magkising pasat? Namte chura no pasa aja. Hindi ma ke Facebook, ma ke wala Facebook ke? Wala WhatsApp sits ka ikani. እንግዲህ እንኳን አደረሳችሁ ብለናል። ያው እኛ ቤት ጋር እንዲህ ቀለል ባለ አሳልፈናል። ዶሮ ወጣችን ሰርተን ፏ አድርገን አሳልፈናል። እንግዲህ ድፏችንን ጋግረን ቡናችንን እየጠጣን ነው። እንግዲህ ቀለል ባለ እያሳለፍን ነው። እንግዲህ እናንተ ደግሞ ለምን እያሳለፋችሁ እንደሆናችሁ ከታች ኮሜንት ላይ ጻፍ አድርጉልን። አዳዲስ የሆናችሁ ሰብስክራይብ ሳታደርጉ እንዳታልፉ። ቤተሰብ የሆናችሁ ደግሞ ላይክ ሼራችሁ አይለየን እላለሁ። Video orang juga. Video tu orang pun. Yes. Wajib dapat itu berat.
እንግዲህ ድፎው እንደምታዩት እንዴት እንደሚያምር እንግዲህ የምትሉት የምታስተላልፉት ማለት ምን አለ? እንግዲህ እንደምታዩት እኛ በዚህ መሰረት እንደምታዩት ያው አመት በዓሉን እያሳለፍን ነው። እናንተ ደግሞ በያላችሁበት ያው ሰው እንደየአቅሙ ነው የሚያሳልፈው። ስናሳልፍ ደግሞ ሁል ጊዜ ለሌላቸው ሰዎች እያሰብን እንዳይሰማቸው ከነሱ ጋር ሆነን ማሳለፍ መቻል አለብን እላለሁ። እንግዲህ በያለንበት በአቅማችን ሁሉን ነገር በዓሉን እናሳልፋለን። እንግዲህ መልካም በዓል ብያለሁ። መልካም በዓል እንወዳችኋለን። ቻው ቻው።